ምዕራፍ 8 ካናዳ ማርያም ተመልሼ አንድ ወር ቆየው። የእስራኤል ጠባይ ውጥረት የተሞላበትና ብዙ ሰዓት ስራ ገበታ ላይ ማሳለፍን የሚጠይቅ ቢሆንም ናዳ ማርያም ከሄድኩበት ጉዳይና ያጋጠሙኝን ነገሮች ማምሰልሰል አልቀረም። በቃ ሐሳቡ ህሊናዬን ይወተውተው ጀመር። የጉዞዬ ዓላማ ምን እንደሆነ ባይገለጽልኝም ደብረ አሮን ክረምቱ ከመግባቱ በፊት መሄድ እንዳለብኝ ተሰማኝ። ደብረ አሮንን ከ16 ዓመት በፊት ሄጄ አይቼዋለሁ። በወቅቱ የተጓዝኩበት ምክንያት በሀገራችን ካሉ ጥንታውያን አስደናቂ ገዳማት አንዱ በመሆኑ ከቦታው በረከት ለማግኘት ነበር። ደብረ አሮን በሰሜን ወሎ ዞን መቄት ወረዳ ውስጥ ከወረታ ወልዲያ በሚወስደው መንገድ ደብረ ዘቢጥ ከተባለች ከተማ በስተሰሜን በ8 ኪሎ ሜትር ርቀት ላይ ከትልቅ ተራራ አናት ላይ የሚገኝ ገዳም ነው። በአጼ አምደ ጽዮን ዘመነ መንግስት በታላቁ ኢትዮጵያዊ ጻድቅ አቡነ አሮን የተመሰረተው ገዳም ቤተ መቅደሱ ካለታማው ተራራ ጫፍ ላይ በዋሻ መልክ ተፈልፍሎ የተሰራ ነው። ዋሻው ቤተ መቅደስና ቅኔ ማህሌቱን ጨምሮ 5 ክፍሎች፣ 2 በሮችና 7 መስኮቶች ያሉት ሲሆን አለታማ የሆነውን ጣራ የሚሸከመው 14 አምዶች ተሰርተውለታል። የቅኔ ማህሌቱ ጣሪያ በግምት 2 ሜትር በ1 ሜትር የሆነ ቀዳዳ ሲኖረው በዚህ ቀዳዳ የፀሐይ ብርሃን ቢገባም ዝናብ ግን ወደ ውስጥ አያስገባም። ይህም ለአቡነ አሮን መታሰብ የተሰጣቸው ቃል ኪዳን ምልክት ሆኖ ይቆጠራል። ወዳጄ አሮን ሆይ አንተን የሚመስልህ የለም። አንተ የተጋደልክበትን ቤተ መቅደስ እንኳን ዲያብሎስ ዝናብ አይደፍረውም በማለት ፈጣሪ ቃል ኪዳን ገብቶላቸዋል ይላሉ መነኮሳቱ። በዚህ ተራራ በርካታ ቅዱሳን በተጋድሎ አልፈውበታል። ደብረ አሮን ለመጓዝ ከባህር ዳር ከተማ ከጠዋቱ 12 ሰዓት ሲሆን ተነሳው። መኪና የማሽከረክረው እኔ ራሴ በመሆኑና ሌላ ተጓዥ አብሮኝ ስላልነበረ ጉዞ ሀሳብ የተሞላበት እንደሚሆን ገምቻለሁ። ለምንድን ነው ደብረ አሮን የምትሄደው? ምንስ ነው የምትፈልገው? ምናልባት ደብረ አሮን ከመሄዴ በፊት ማጣራት ያለብኝ ነገር ይኖር ይሆን? ተጨማሪ ሀሳብ በመጣልኝ ቁጥር ወደ ኳስ እየነጠረ መልሶ እኔኑ ከማስጨነቅ በስተቀር የተረፈኝ ነገር የለም። በቃ ዝም ብሎ ደብረ አሮን መሄድ፣ ምልክት ሊሆኑ የሚችሉ ነገሮችን በጥሞና መከታተልና መመዝገብ መተንተን ነው። ሌላ ምርጫ የለም እላለሁ። እንደዚህ በሀሳብ የተንገላታው የፎገራ ሜዳን አቋርጬ ጉና ተራራን ፊት ለፊት ከርቀት ወደ ቅርበት እያየው ጨጨሆ መድኃኔዓለም ደረስኩ። እዚህ ስፍራ ደርሶ ጨጨሆ መድኃኔዓለም ሳይሳለሙ ማለፍ የማይታሰብ ነው። መኪናዬን አንድ ጥግ አቁሜ የተሳለምኩና ለአፍታ አካባቢውን ቃኘሁት። ይህ ቦታ በአሁኑ አጠራር በደቡብ ጎንደርና በሰሜን ወሎ ድንበር ላይ የሚገኝ የተራራ ሰንሰለት አካል ነው። በስተ ምዕራብ በኩል ያለው የላይ ጋይንት ወረዳና በስተ ምስራቅ በኩል ያሉት የመቄትና ላስታ ወረዳዎች በግምት 3 ኪሎ ሜትር ጥልቀት ባለው ሸለቆ የተለያዩ ሲሆን ጨጨሆ መድኃኔዓለም ላይ ግን 50 ሜትር በላይ በማይረዝም የተራራ ሰንሰለት ተገናኝተዋል። በ1971 ዓ.ም ቻይናዎች እዚህ ስፍራ ላይ አስደናቂ ድልድይ መሳይ መንገድ ሰርተውበታል። የሰሜን ወሎቹ ደጋ መቄትና ላስታ ከጎንደሮቹ ጋይንቶች ጋር እንዲገናኙበት ተፈጥሮ ያበጀው የህዝቦች የፍቅር መገናኛ ስፍራ ነው። ጨጨሆ መድኃኔዓለም እናም የአካባቢው ህዝብ የጎንደር የላስታና የመቄት ስነ ልቦናና ባህል ህብር ውጤት ነው። ለዚህ ይመስላል አንጋፋ ድምፃዊት አስቴር አወቀ እናቱ ከላስታ አባቱ ከጎንደር ተወለደ ሸጋ ከጨጨሆ መንደር ብላ የተቀኘችው። ግጥም ባህልን ከመልካ ምድር ጋር ማስተሳሰር ሲችል ዋጋው ከፍ ይላል። ጨጨሆ መድኃኔዓለምን ከተሳለምኩ በኋላ መኪኔን አስነስቼ ጉዞዬን ቀጠልኩ። ከባህር ዳር ከተነሳው ከሶስት ሰዓት ጉዞ በኋላ መቄት ወረዳ ደብረ ዘቢጥ ደረስኩ። መኪኔን ከነዋሪዎቹ ለአንዱ አደራ ሰጥቼ ኮተቴን በጀርባ ያዝዬ ቁልቁል በረሃውን መውረድ ጀመርኩ። እንደ እቅዴ ከሆነ ከሰዓት ከገዳሙ በመድረስ 2-3 ቀን ከመነኮሳቱ ጋር ስጫወት ሰንብቼ በዚያውም ለሚያንግላታኝ እንቆቅልሽ መፍቻ ፍንጭ አግኝቼ ለመመለስ ነው። ለአንድ ሰዓት ያክል ቁልቁል ከወረድኩ በኋላ እንደገና ቀጥ ያለ ዳገት ለአንድ ሰዓት ከ20 ደቂቃ ያክል ተጓዝኩ። ጉልበቴ እየተብረከረከ ሰውነቴ በላብ ተዘፍቆ እንዳይደርስ የለም ደብረ አሮን ደረስኩ። ሁሌም እንግዳ ብርቅ የሚሆኑባቸው ገዳማውያኑ በፍቅርና በፈገግታ ለድካሜ ሀዘኔታቸውን በመግለጽ ተቀበሉኝ። ማንነቴንና ከየት እንደመጣው ስነግራቸው ብዙም እንግዳ እንዳልሆነባቸው ተገነዘብኩ። መምጣቴን የሚጠብቁ መሰለኝና ደስ አለኝ። እግሬን አጥበው ገዳሙ ያፈራውን እህል ውሃ አቅርበው ከበው እንደ ብርቅ ያነጋግሩኝ ጀመር። የገዳማውያን ደግነት ሁልጊዜ ሳስብ በዚህ ዘመን ሰው ይህን ያክል የዋህ ይሆናል እላለሁ።
ለአንድ ሰዓት ያክል ካረፍኩ በኋላ በአባ ተወልደ መድህን መሪነት ገዳሙን የተዘዋወርኩ ለማየት ወጣው። የጉዞዬን ዓላማ የሚገልጥ ነገር ይኖራል ብዬ ነገሮችን ሁሉ በጥንቃቄ በመመልከትና አባ በሚናገሩበትም ከፍተኛ ትኩረት ሰጥቼ በመስማት ከዚህ በፊት ያየሁትን ገዳም እንደ አዲስ ማየት ጀመርኩ። አባ ተወልደ መድህን የደብረ አሮን ሌላው የታምራት መግለጫ ናቸው። አይነ ስውር ሆነው ሳለ ዙሪያውን ጭው ያለ ገደል ባለበት ተራራ ጫፍ ላይ በተገደመ ቦታ አይናማ ሲንቀሳቀስ አዙሮት ለመውደቅ በፍርሃት በሚደረግበት ቦታ እግራቸውን ያዝ ሳያደርጋቸው በፍጥነት ከቦታ ቦታ እጥፍ እጥፍ እያሉ ሲራመዱ ማየት በራሱ ተአምር ነው። መንክራዊ አቡነ አሮን እዚህ እንድኖር ነው የፈቀዱልኝ። መንገድ ሁሉ በእርምጄ ቁጥር ልኬታ በፍጥነት የማየት ያክል አውቀዋለሁ ይላሉ። መቼም አቡነ አሮንን አንስተው አይጠጓቸውም። በሰፊ የዘመን ልዩነት የኖሩ ሳይሆን በአካል ያሳደጓቸውና የሚያውቋቸው ያክል ነው ስለሳቸው የሚናገሩት። በአምስትና 600 ዓመት ዘመን ልዩነት ኑረው አንደኛው የአጸደ ስጋ ሌላኛው የአጸደ ነፍስ ሆነው ይህንን ያክል የሚያቆራኛቸው ምስጢር ምን ይሆን እያልኩም አደንቃለሁ። አባታችን መንክራዊ አሮን በአጼ ሰይፍ አረድ ከፍተኛ ግፍና ስደት ደርሶባቸዋል አሉ አባ በሐዘኔታ። እንዴ ለምን? አጼ ሰይፈ አረድ ክርስቲያን የሆኑ የክርስቲያን ንጉሥ አልነበሩም እንዴ? አልኳቸው በአግራሞት። የመንግስቱ ወራሽ ትሆናለች ትባል የነበረችው የንጉሱ ልጅና የሰራዊቱ አዛዥ ይሆናል ይባል የነበረው የንጉሱ ወንድም በአባታችን በመንክራዊ አሮን ትምህርት ተማርከው ደብረ አሮን መጥተው በመመንኮሳቸው ነበር አሉና አባታችንን ሸዋ ድረስ አስጠርቶ እንዴት ብትደፍረኝ ነው ልጄንና ወንድሜን ያመነኮስካቸው ቢላቸው፣ አባታችንም አንተም ልብ ገዝተ ይህን ዓለም ንቀህ ዙፋንህን ትተህ ወደ እኔ ብትመጣ ባመነኮስኩ ነበር አሉት። በዚህ ተቆጥቶ አባታችንን የሚላስ የሚቀመስ በሌለበት በረሃ 7 ዓመት ከተከታዮቻቸው ጋር በግዞት እንዲኖሩ ሰደዳቸው አሉኝ ትክዝ ብለው። ከዚያስ አልኩኝ በመገረም። መንክራዊ አባታችንም ቅጣቱን በጸጋ ተቀበለው። በረሃውን አልምተው ወይን ተከሉ። ወይኑ ሲደርስ ለንጉሱ እሸት ቅመስ ብለው የወይን ዘለላ ላኩለት። ንጉሱን በድርጊታቸው ልቡ ተነክቶና በስራው ተጸጽቶ አባቴ ሆይ ይቅር በለኝ ስለ ኃጢአቴም ጸልይልኝ ብሎ በክብር ወደዚህ ወደ ደብረ አሮን መለሳቸው አሉ፣ ከሐዘን ስሜታቸው የወጡ እየመሰሉ። በዚህ ተራራ አናት ላይ የተፈጸመውንና ተሰምቶ የማይሰለቸውን የቅዱሳኑን ገድል አባ እየነገሩኝ ቆይተን ወደ 11 ሰዓት አካባቢ ሲሆን የሰርክ ጸሎት ሊደርስ ነው፣ አንተ በዚህ በኩል አረፍ ብለ ቆየኝ አሉና ከዋሻው ቤተ መቅደስ በስተ ምስራቅ አቅጣጫ ወሰዱኝ። ወዲያውም በአስገራሚ ፍጥነታቸው ከአይኔ ተሰወሩ። የቤተ መቅደሱ ምስራቃዊ አቅጣጫ የተራራው አንደኛው ጫፍ ሲሆን ልክ እንደ ማማ ሆኖ ከርቀት የላስታን ተራራዎች ያስቃኛል። ደብረ አሮን ላይ ሆኖ ለሚያያቸው ሰው የላስታ ተራራዎች በከፍታ እኔ በልጥ እየተባባሉ ፉክክር የያዙ ይመስላሉ። አረንጓዴ ጸጋቸው ቢገፈፍም እይታን ለመማረክ የሚሆን ውበት አላጡም። ከጥግ ወደ ታች ሲመለከቱ ማለቅ የሌለው የሚመስል ገደል አፋፍ ላይ እንደቆሙ ይረዳሉ። ሰውነት ያረዳል። የቅርብና የሩቅ መልክዓ ምድራዊ ቅኝቴን እስኪታክተኝ ድረስ ካየው በኋላ ፊቴን ወደ መቅደሱ አዙሬ ከሆነ ጣውላ ላይ አረፋልኩና ጸሎት ቢጤ የአቅሜን አደረስኩ። አምላኬ ሆይ እባክህ ለምን እንደመጣው ምን እንደምፈልግ ፍንጭ ስጠኝ፣ ተራቂጨት ከሆነ ደግሞ እንድረሳው አድርገኝ፣ ሰላሜንም መልስልኝ በማለት አምላክን ተማጸንኩ። በሐሳብ የተንገላታው ለበርካታ ደቂቃዎች ከቆየ በኋላ ድንገት ከሰሰመን እንደሚነቃ ሰው እንደ መባነን ሁኜ እግሮችንና እጆችን ዘርግቼ መንጠራራት ጀመርኩ። እንደተቀመጥኩ በእጆቼ የተቀመጥኩበትን እንጨት መዳሰስ ጀመርኩ። ጣውላ ነው። ከጎን ወደ ታች ሳንሸራትተው ማዕዘናዊ ጠርዝ አለው። ሐሳቤን ሰብስቤ የተቀመጥኩበትን ጣውላ አየሁት። ነጠላ ጣውላ ሳይሆን ሳጥን መሰል ነው። ወደ ቀኝና ወደ ግራ ርዝመቱን ቅርጹን አስተዋልኩት። ሰውነቴ ባለሁበት ደርቆ የቀረ መሰለኝ። ድንገት የሬሳ ሳጥን ብዬ ተስፈንጥሬ ተነሳው። በስመ አብ በወልድ መንፈስ ቅዱስ ብዬ አማተብኩ። የተቀመጥኩበትን ደግሜ ቆም ያየሁት በትክክል የአስክሬን ሳጥን ነው። በጣም የሚሰቀጥጥ ስሜት ተሰማኝ። ደግሜ ያማትብ ጀመር። ፍርሃት ወረረኝ። ድንገት ከየት መጡ ሳልል እንዴት ቆየህ አሉ አባ መጡና፣ በል እንሂድ አሉኝ። ከድንጋጤ ስላልተመለስኩ መልስ አልሰጠኋቸውም። ምን ነው የለህም እንዴ የት ሄድክ አሉኝ። ራለው አባ ደንግጬ እኮ ነው አልኩኝ። ምን አስደነገጠ ልጄ ድንገት መጣውብህ አሉኝ። እረ አይደለም ሳላየው እዚህ አስክሬን ሳጥኑን ላይ ተቀምጬ ነው እንጂ አልኳቸው በፍርሃት በሚርድ አንደበት። አይዞህ የጻድቁ የአባ ድሪድ አጽም ነው፣ በረከቱ ያድርብሃል እንጂ ምን ትሆናለህ አሉና ምዕመናን በረከቱ በቃል ኪዳኑ ተስፋ እንዲያገኙ እንዲሳለሙት ነው ከዚህ ያስቀመጥ ነው በማለት እያጽናኑኝ ወደ ገዳሙ ማረፊያ አቅጣጫ መሄድ ጀመሩ። ከኋላቸው እየተከተልኩ አባ ድሪል ነው ያሉኝ አልኳቸው። አዎን ሶርያዊው አባ ድሪል።
ትንሽ ቆየት ብለው አባ መፍቀሬ በኮሳም ይባላል አሉ። እንደዚህ ያለ ስም ሰምቻ አላውቅም የምን ቋንቋ ነው አልኳቸው። መልስ አይሰጡኝ ማረፊያችን ደረስን። ረዳታቸውን ጠርተው እራት እንዲያቀርብ ጠየቁት። እርሳቸውም ጉድ ጉድ ማለት ጀመሩ። ከኔ ጥያቄ ለመሸሽ የሚሞክሩ መሰለኝ። እራት ቀርቦ ብላ እንጂ እያሉ በአባታዊ ፍቅርና ልግስና ይጋብዙኝ ጀመር። እያውልህ አሉና መናገር ጀመሩ። በወጣትነቱ በክርስቶስ ፍቅር ተነድፎ ከሶርያ ምድር ወደ ኢየሩሳሌም ተጓዘ። ከዚያም የሲና በረሃ አቋርጦ ምድር ገባ። አባይን ተከትሎ ወደ ኢትዮጵያ ተጓዘ። ይህንን ሲነግሩኝ ቃላት የጠፋቸው ይመስል እያማጡ ነበር። በመሃል አቋርጠው ብላ እንጂ ተውከው እንዴ አሉኝ። አሁን አባ ጠገብኩ፣ እግዜር ይስጥልኝ፣ ማኅበሩን ያስፋልኝ አልኩኝ። ረዳታቸውን በልናይኔ ልጅ ስብሐት በል አሉት። ወጣቱ ዲያቆን አመስግኖ ሲያበቃ አባ አቡነ ዘበሰማያት ሰጥተው ማዕዱ ተነሳ። ከዚያ ሳባ ይጨርሱልኝ እንጂ አልኳቸው። ያው እንዳልኩ በየሀገሩ ሲያስስና ሲንከራተት ኑሮ በመጨረሻ የኑቢያን ምድር አቋርጦ ወደ ቅድስቱ አገር ወደ ኢትዮጵያ አባይን ተከትሎ መጣ። 14 ዓመታትን በኢትዮጵያ ሲንከራተት ኑሮ በመጨረሻም ያሰበው ተሳክቶለት እግዚአብሔርን አመስግኖ አረፈ። በኑዛዜው መሰረት አጺሙ ወደዚህ አባታችን ወደ አቡነ አሮን ገዳም መጣ። እንዴት ወደ አቡነ አሮን ገዳም እንደመጣ ጠየቅኳቸው። ጥያቄው ለእኔ መሰረታዊ አልነበረም። ከጻድቁ አባታችን ከአቡነ አሮን ጋር ቀደም ሲል ይተዋወቁ ነበር እና እርሳቸው እንዲጸልዩለት በረከታቸው እንዲደርሰው ነበር አሉኝ። ይህንን ብለውኝ ወደ ማረፊያ መደባቸው ሄደው ቁጭ አሉ። ምንድን ነበር የሚፈልገው አልኳቸው። ቅዱሱንና ተአምራዊን ቅርስ ነዋ ልጄ አሉኝ። የምን ቅርስ? የትኛውን ቅዱስ ቅርስ አልኩኝ በጉጉት። መልስ የለም። ለመሆኑ ያገኘው የት ነው? መልስ የለም። አባ አውቀው ይሁን ሰዓታቸው ደርሶ ጸሎት በሆለሳስ ማድረስ ጀመሩ። የመጠየቅ እድል ያበቃ ማለት ነው አልኩኝ ለራሴ። ምን እንዲያው ጅራቱን እንጂ ራሱን የማያስጨብጡ ምስጢራዊ ሰዎች፣ ልጉሞች አልኩኝ በምሬት። ሌሊቱን ስገላበጥ አደርኩ። ቅዱስ ቅርስ? ስንት ቅዱስ ቅርስ አለ? ጽላተ ሙሴን ይሆን እንዴ? አይ አይመስለኝም አልኩ። እንዳይነጋ የለም እንቅልፍ ባይኔ ሳይዞር ነጋ። ከሌሊቱ 11 ሰዓት አባ ለኪዳን ወደ ቤተ ክርስቲያን ሲሄዱ እንደ ጅራት ተከትዬ ሄድኩ። ኪዳኑ አልቆ ወደ ውጭ ስንወጣ አባ ተጨማሪ ጥያቄ ለመቀበል ፈቃደኛ ለመሆናቸውን ተረዳው። ስለ ጉዞ ነበር የሚያወሩኝ። አየ ልጄ፣ እንደዚህ በየጊዜው እየመጡ በረከት መቀበል ጥሩ ነው። ራስህን ከቅዱሳን አባቶች ጋር ማቀራረብ መልካም ነው። ጾምም ስለሆነ አናስረፍድህም። ፀሐይ ሳይበረታ በቀዝቃዛው መንገድህን ብትጀምር ጥሩ ነው አሉኝ። እሺ አልኩኝ በቅሬታ። ከዚያም እጃቸውን ትከሻዬ ላይ ጭነው ዝቅ ባለ ድምፅ የኔ ልጅ ከመሄድ በፊት የአባ ድሪልን አጽም በጉዞ ሁሉ እንዲረዳ ተማጸ ነው አሉኝና እየመሩኝ ወሰዱኝ። አትፍራ፣ እጅን ሳጥኑ ላይ አድርገህ ዙሪያውን እየዳሰስክ ጸሎት አድርስ አሉኝ። አስክሬንና የአስክሬን ሳጥን አልወድም። የሞተ ሰው በአጋጣሚ ካየው ብዙ ቀን እንቅልፍ አጣለሁ። ሞት ለምን ያን ያክል ግድግዳ እንደሚፈጥር ሁልጊዜ ይደንቀኛል። የምንወደው የምናፍቀው ሰው ከሞተ ከአምስት ደቂቃ በኋላ ያስፈራናል። ያለኝን ጥንካሬ ሰብስቤ ከቅዱሱ አጽም ማስቀመጫ ሳጥን ፊት ተንበረከኩ። አባ መቅደሱን ተጠግተው ቆመዋል። የማደርገውን ማየት ባይችሉም በጥንቃቄ እንደሚከታተሉኝ ተረድቻለሁ። ፍርሃቴን እንዲቀንስልኝ አይኖቼን ጨፍኜ አባ እንዳዘዙኝ ግራ የገባውን ጸሎት እያደረስኩ በእጆቼ ሳጥኑ ዙሪያውን መዳበስ ጀመርኩ። ሶስቱን ማዕዘን አድርሼ አራተኛው ማዕዘን ስዳብስ በጎን በኩል የተለጠፈ ነገር ያለ መሰለኝ። ቀና ብዬ ተጠግቼ ሳየው በትንሽ የብረት ሰሌዳ ላይ የተቀረጸ ጽሑፍ አለ። አቧሯን በለበስኩት ነጠላ ጫፍ ጠረግ ጠረግ አድርጌ ሳየው በግዕዝ ፊደላት ቁልጭ ብሎ የተጻፈ አጭር መልእክት አለ። የግዕዝ እውቀቴ አነስተኛ በመሆኑ ፊደላቱን እንዳለ በጥንቃቄ ገልብጬ ሳጥኑን ተሳልሜ ተነሳው። የአባ ዓላማ የአስክሬን ሳጥኑን እንድሳለመው ሳይሆን ይህን ጽሑፍ እንዳይ መሆኑ ታሰበኝ። አንዳች ጥንካሬ በውስጤ ሲያድር ተሰማኝ። ጨረስክ አሉኝ። አሁን አባታችን አልኳቸው። አባ እንደተለመደው እየመሩ ከገዳሙ መግቢያ በር ላይ አድርሰውኝ ሲያበቁ የማይታየውን ለማየት ሞክር፣ ሰው ሁሉ የሚያየውን ማየት አያስገርምም። እኔ ሰው ሁሉ የሚያየውን ማየት አልችልም፣ ሰው የማያየውን ግን አያለው አሉኝና የቅዱሳን አምላክ ይርዳህ፣ መድረሻን ያሳምርልህ ብለው መርቀው ጸሎት አድርገው አሰናበቱኝ። የሆነ ኃይል ውስጤን እያበረታታው ቁልቁለቱን ወርጄ ዳገቱን ወጥቼ ወደ ገዳሙ ሲሄድ ከነበረው ድካም ባነሰ ስሜት ደብረ ዘቢጥ ደረስኩ። መኪና ያቆምኩበትን ሰዎች አመስግኜ መኪናን አስነስቼ ወደ ባህር ዳር ከነፍኩ። ምዕራፍ 9 ከደብረ አሮን እንደተመለስኩ በስራ ተወጥሬ ሰነበትኩ። እንደ እውነቱ ከሆነ ፋታ አልነበረኝም። ያም ሆኖ ጋደም ለማለት ወደ አልጌ በሄድኩ ቁጥር ከአስክሬኑ ሳጥን ላይ ያገኘኋቸውን ቃላት ሚስጢር ማሰላሰል አልቀረም።
ጥሩ የግዕዝ ዕውቀት ያለው ሰው ሳፈላልግ በቅርብ የማውቃቸው መምህር ቀጸላ ትዝ አሉኝ። መምህር ቀጸላ የቅኔ መምህር ሲሆኑ ባህር ዳር ከተማ ካሉት አድባራት በአንዱ በርካታ ተማሪዎችን ያስተምራሉ። ቀና ሰው ናቸው። አንድ ቀን ቅዳሜ በጠዋት ከሚያስተምሩበት ደብር ሄጄ ከአገልግሎት በኋላ ከቤተ ክርስቲያን ሲወጡ ጠብቄ አገኘኋቸው። የእግዜር ሰላምታ ከተለዋወጥን በኋላ ለአንድ ጉዳይ ፈልጌዎት ነበር አሉ። ምንድን ነው? በደህና አሉኝ። አረ ደህና ነኝ። የምጠይቆት ነገር ኑሮኝ ነው አልኳቸው። አንተ ደግሞ እኔን የምጠይቀው ነገር ምን ተገኘ አሉኝ በቀልድ መልክ። ከቤተ ክርስቲያኑ ግቢ በአንድ ጥግ ወደ ተሰራው መኖሪያ ቤታቸው ወሰዱኝ። ቤት ገብተን ቁጭ እንዳለን ጊዜ እንዳልፈጁቦት ጥያቄ ልንገሮት አልኩኝ። ለእኔ ጊዜ አታስብ፣ ብቻ ማወቅ የፈለግከውን ንገረኝ አሉኝ። የሆነ ቦታ ተጽፈው ያገኘኋቸው ቃላት ናቸው። የግዕዝ ቃላት ስለሆኑ ትርጉማቸውን ነው ማወቅ የፈለግኩ አልኩና በቁራጭ ወረቀት የጻፍኳቸውን ሰጠኋቸው። ፊታቸው ኮስተር ፈታ እያለ ሲያስተውሉ ቆዩና ምንድን ነው አሉና ቀና ብለው ጣራ ጣራውን ያዩ ጀመር። ይጠፋቸዋል ብዬ ስለማልጠብቅ ዝም ብዬ በትዕግስት መጠበቅ ያስኩኝ። ይኸውልህ ሲሳይ አሉና ከእነዚህ ቃላት ውስጥ የመጀመሪያው ሁለቱ ቃላት የግዕዝ ቃላት አይደሉም አሉኝ። በለው ወይ ጣጣ አልኩኝ ለራሴ። ከአቡነ አሮን ገዳም ከአባ ዝሪ ላጽም ሳጥን ላይ በጥንቃቄ ገልብጬ ያመጣኋቸው ቃላት የሚከተሉት ነበሩ። ለከሳዋ በኮሳ ውስተ ከርሰ እመጓል ሀቃላዊት ይሄሉ። እርግጠኛ ነዎት አልኳቸው። እርግጠኛ ነኝ። የቅኔ መምህር አይደለው አሉኝ በቀልድ መልክ በራስ መተማመናቸውን ለመግለጽ። እሺ የሆነስ ሆነና የግዕዝ ቃላት የሆኑት ትርጉምስ አልኳቸው። እነዚያ እንኳን አሉና በቆለኛዋ የልጅ እናት ሆድ ውስጥ ይገኛል ወይም ይኖራል ማለት ነው አሉኝ። ጭልጥ ብዬ ሀሳብ ውስጥ ገባው። አባ ተወልደ መድህን ስለ አባ ድሪ የነገሩኝ ማስታወስ ጀመርኩ። ዘመኑን በሙሉ በክርስቶስ ፍቅር ተነድፎ በፍለጋ ኖረ። ምንድን ነው የሚፈልገው ስላቸው ቅዱሱን ቅርስ ነዋ ልጄ ያሉኝ ትዝ አለኝ። ስለሆነም ከላይ ግዕዝ ያልሆኑትን ቃላት ሲፈልገው የነበረውን ቅርስ የሚያመላክቱ ሊሆኑ እንደሚችሉ ገመትኩ። በቆላማዋ የልጅ እናት ሆድ ውስጥ ይገኛል ይኖራል የሚለው ደግሞ ያገኘበትን ቦታ ያመለክታል ማለት ነው ብዬ አሰብኩ። ስለዚህ የመጀመሪያውን ስራ የሚሆነውን የመጀመሪያዎቹን ሁለት ቃላት የምን ቋንቋ ቃላት እንደሆኑ መለየትና ከዚያም ፍቻቸውን ማወቅ ነው። የምፈልገውን ነገር ካወቅኩ የሚገኝበት ቦታ በኋላ የሚመጣ ነው። ቢያንስ የምፈልገውን ነገር ማወቅ የፍለጌን 50% አቃለልኩ ማለት ነው ብዬ ራሴን አዘጋጀው። የት ነው ተጽፎ ያገኘኸው አሉኝ መምህር ቀጸላ። እንደመዋንን ብዬ የሆነ ቦታ ነው አልኩኝ። መምህር ቀጸላ ለሰጡኝ ማብራሪያ አመስግኜ እየተጣደፍኩ ወደ ቢሮ ሄድኩ። ከስራ ቀናት ውጪ ቢሮ አካባቢ ሰው ስለማይኖር ጸጥታው እንደ ልብ ለማሰብ ይመቻል። በወንበሬ ላይ በቁሜ ዘፍ አልኩ። የምን ቋንቋ ቃላት ሊሆኑ ይችላሉ አልኩኝ። ሊሆን የሚችለው ከጥንት ቋንቋዎች አንዱ ነው። የኢትዮጵያ ቤተ ክርስቲያን መጽሐፍት አብዛኛው የተተረጎመው ከአራት ጥንታዊ የመካከለኛ ምስራቅ ቋንቋዎች ነው። ከኢብራይስጥ፣ ከአርማይክ ወይም ከአሁኑ ሱርስ፣ ከጽርዕና ከአረበኛ ነው። እነዚህ ቃላት ከአራቱ አንዱ ሊሆኑ እንደሚችሉ ገመትኩ። ወዲያውም አንድ ሀሳብ ታወሰኝ። አባ ድሪል ከሶሪያ የመጡ መሆናቸው። ኮምፒውተሬን በችኮላ ከፈትኩና ከኢንተርኔት ሲሪያ ፕላስ ክርስቲያን ፕላስ ላንጉጅ የሚል ጎግል ላይ ጻፍኩ። ካገኘሁት መረጃ የአባ ድሪል ቋንቋ አረማይክ ወይም ሱርስት ሊሆን እንደሚችል ገመትኩ። ከዚህ በኋላ ከላይ የተጠቀሱትን ቋንቋዎች ላይ ጥናት ያደረገ ሰው ማግኘት እንዳለብኝ ወሰንኩ። በዚህ መሰረት ነበር በዶክተር ሻሮን አማካኝነት ወደ አሜሪካ በመምጣት ፕሮፌሰር ዴቪድ ራምስፊልድን ለማግኘትና የቃላቱን ትርጉም ለማወቅ የቻልኩት አልኩኝና ለረጅም ሰዓት ሳልጠጣው በተቀመጡ የቀዘቀዘውን ቡና ለአስተናጋጇ መልሼ ወይን እንድትሰጠኝ ከይቅርታ ጋር ጠየቅኩ። ሚስተር አንድሪውም ጣልቃ ገብተው ለእኔ የሚገርም ታሪክ እየነገረኝ ምሳውንም በደንብ አልበላም፣ ቡናውንም ስላስረሳሁት ይቅርታውን የምጠይቅ እኔ ነኝ አሉ። ምንም ችግር የለም፣ ካስፈለገ ወይኑን ከምግብና ከትኩስ ቡናም ጭምር ላመጣ እችላለሁ አለች። አመሰግናለሁ፣ ባይሆን ወይኑን ከትኩስ ቡና ጋር አምጪልኝ አልኩኝ። አስተናጋጇ እንደሄደች ወዲያው ሚስተር አንድሪው በጉጉት መጨረሻ የቃላቱ ትርጉም ምን ሆነ አሉ። በፕሮፌሰር ዴቪድ ኮምፒውተር አማካኝነት ያገኘነው የቃላት ትርጉም ለካሳዋ በኮሳ ቅዱስ ጽዋ ወይም ቅዱሱ ጽዋ ማለት ነው የሚል ነበር። በኮምፒውተሩ ስክሪን ላይ የታየው ማስመስከሪያ የመጽሐፍ ቅዱስ ጥቅስም ማቴዎስ 26:27 ደግሞ እንዲህ ይላል፣ ጽዋውን አንስቶ ይህ ስለ ብዙዎች የሚፈሰው የአዲስ ኪዳን ደሜ ነው፣ ሁላችሁ ከእርሱ ጠጡ። ስለሆነም አባ ድሪል እድሜ ልኩን ሲፈልገው የነበረው በኋላም ተሳክቶለት ያገኘው የተባለው ኢየሱስ ክርስቶስ በጸሎተ ሐሙስ ለሐዋርያት የአዲስ ኪዳን ደሜ ብሎ ወይኑን ሞልቶ ያሳያቸው ጽዋ ነው ብዬ በረጅሙ ተነፈስኩ።
ጂሰስ ክራይስት የክርስቶስ ያለ አሉ ሚስተር አንድሪው በአድናቆት በቀኝ እጃቸው አፋቸውን ይዘው። ይህ ነገር እውነት ይሆናል ብለህ ታምናለህ? አሉኝ ቀጠሉና። አባ አድሪል ከሶሪያ ምድር ተነስቶ ሲፈልገው የነበረው በኋላም ተሳክቶለት ያገኘው ኢየሱስ ክርስቶስ በቅዱስ እጆቹ ከፍ አድርጎ ይዞት የነበረው ጽዋ ለመሆኑ ቅንጣት ያክል ጥርጣሬ የለኝም። ገዳማውያኑ መነኮሳትም ለመጠቆም የፈለጉት የዚህን ምስጢር ጫፍ ነው። እኔ ብቻ ሳልሆን አንጋፋው ፕሮፌሰር ዴቪድም በነበረን አጭር ቆይታ የምፈልገው ነገር ምን እንደሆነ ወዲያው ተረድተውት ነበር። ቴኬር ያሉኝ ቴኬር ካሉኝ በኋላ ከጀርመኑ ባለቅኔ ወልፍራም ፓርዚቫል ጀምረው ጠፍቶ ቀርቷል ስለሚባለው ስለ ቅዱሱ ጽዋ ሰፊ ማብራሪያ ሰጥተውኛል አልኩኝና ድጋሚ የመጣልኝን ቡና መጠጣት ጀመርኩ። ሚስተር አንድሪው በዝምታ ተውጠው ቆዩና ያችን አገር ካወቅኩበት ጊዜ ጀምሮ ብዙ ምስጢሮችን ደብቃ የያዘች የራሷም ለዓለም ምስጢር የሆነች ሀገር እንደሆነች ይሰማኝ ነበር። እንደ ልቤ መውጣትና መውረድ የምችልበት እድሜ ላይ በሆን ኖሮ አብሬ በፈለገው ብሳተፍ ደስ ይለኝ ነበር አሉና እጄን በእጃቸው በደንብ ጠበቅ አድርገው ይዘው በምንም ምክንያት ፍለጋን እንዳታቋርጥ ቃል ግባልኝ አሉ። በአግራሞት ፈገግ አልኩና የተሻለኝን አደርጋለሁ አልኳቸው። ወዲያው የአውሮፕላኑ ካፒቴን የሱዳን የአየር ክልል ጨርሰን የኢትዮጵያ አየር ክልል ውስጥ በመግባታችን በአንድ ሰዓት ውስጥ አዲስ አበባ ቦሌ ዓለም አቀፍ አውሮፕላን ማረፊያ እንደምንደርስ አበሰሩን። ካፒቴኑ መንገዳችንም ሰላም መሆኑን የአዲስ አበባ የአየር ጠባይ ጥሩ መሆኑን ነግረው ሲሰናበቱን፣ እኔም እርሳቸውን ተከትዬ የተጠራቀመ ድካሜን ተሸክሜ ወንበሬን አስተካክዬ ጋደም ስል ወዲያው ሸለብ አደረገኝ። ምዕራፍ 10 ከአሜሪካ መልስ የምፈልገው ነገር ግልጽ ሆነልኝ። እጅግ የከበረ ነገር ለመፈለግና ለታላቅ በረከት እንደተጠራው አመንኩ። ምን እንደምፈልግ ሳላውቅ በጉጉት ስቃትት የነበረው አሁን ደግሞ ታላቅ ናፍቆትና የከበረ ቅርስ ፍለጋ ሰባው። ይህ ከተራ ጉጉት ልቆ ታላቅ የህይወት ጥሪት እንደሆነ አድርጌ ተቀበልኩት። ይሁንና ለዚህ ፍለጋ የተገባው አለመሆኔን ሳስብ ህፍረት የሚሰማኝ ቢሆንም ከእኔ ህይወት ይልቅ የቅዱሱ ጽዋ የተስፋ ብርሃን በለጠና አንዳች የሚያበረታ ኃይል ተሰማኝ። እናም ፍለጌን የምድር ዳርቻም ቢሆን ላላቋረጥ ለአባ አድሪል ስም ቃል ገባው። ሆኖም የት ብዬ ነው የምፈልገው የሚለው ጥያቄ ገና አልተመለሰም ነበር። የምፈልገው ነገር መርፌ ቢሆንም ከተደበቀበት የጭድ ክምር መሃል ለመፈለግ መጀመሪያ የጭዱ ክምር የት እንዳለ ማወቅ አለብኝ። የምፈልገው ነገር ካወቅኩ የሚቀረው ቀላል ነው። ቢያንስ የእንቆቅልሹን ግማሽ መፍታት ይቻላል ብዬ ተስፋ አድርጌ ነበር። ነገር ግን ከየት እንደምጀምር እንኳን ፍንጭ የለኝም። ፍለጋውን በስህተት አቅልዬ እንደተመለከትኩት በኋላ ገባኝ። በእጅ ያለው ነገር ቢኖር ውስተ ከርሰ መጓል አቃላዊት ይሄሉ በቆለኛዋ የልጅ እናት ሆድ ውስጥ ይኖራል የሚለውና መልእክቱ ገና በውል ያልተገለጸው ጽሑፋዊ ፍንጭ ብቻ ነበር። ታዲያ ቆለኛዋ የልጅ እናት ማን ናት ብዬ ራሴን ከጠየቅኩ በኋላ የሆነ ነገር ትዝ አለኝ። ናዳ ማርያም በሄድኩበት ወቅት ገበሬው መንገድ እንዲያሳልፈኝ ኮድ መሳይ መልእክት የነገሩኝ መነኮሲት ምን ብለውሃል ቆለኛዋማ ሆይ ያሉኝ ትዝ አለኝ። እንዴ ታዲያ እርሳቸው ሆድ ውስጥ እንዴት አልኩኝና ንግግሩ በምሳሌ ተነገረ እንጂ በቀጥታ የሚተረጎም አለመሆኑ እንደገና ታወቀኝ። ሄጄ ታዲያ ለምን አልጠይቃቸውም አልኩኝ። ሆኖም በሁለት ምክንያቶች ወደ ናዳ ማርያም መመለስን ልቦና አልተቀበለውም። አንደኛ ነገር ቆለኛዋማ ሆይ አድራሻቸው ከገዳሙ ይሁን ወይም ከሌላ ቦታ የመጡ መናኛ ማረጋገጫ የለኝም። መልካቸው እንኳን በአግባቡ አላየሁትም። ቆለኛዋ እማሆይ ተብሎ ደግሞ በምስጢራዊ ገዳም ውስጥ መጠየቅና መፈለግ ሞኝነት መሆኑ ታወሰኝ። ሁለተኛ አባ መርሃ ጽድቅ እርፍ ይዞ ወደ ኋላ የሚል የለም ያሉኝ ደግሞ ትዝ አለኝ። አሁን ላይ ሆኜ ሳስበው ገዳማውያኑ የነገሩኝ ነገር አንድም መሬት ጠብ ማይልና በትክክል እንደተነገረኝ መፈጸም ብቻ ወደ ግቤ እንደሚያደርሰኝ አመንኩ። በዚህ ሁኔታ የቆለኛዋን የልጅ እናት ፍንጭ እስካገኝ ድረስ ሌት ተቀን እያሰላሰልኩ ስራዬን እየሰራው መቆየት እንዳለብኝ አመንኩ። ይሁን እንጂ አእምሮዬ ሰላም እየራቀው ውስጥ እየተረበሸ እንደሆነ ይገባኛል። እንቅልፌም ጨርሶ ጠፋ። ዝም ብሎ ከመገላበጥ በቀር ሰላም ራቀኝ። ባለቤቴም ሁኔታዬን እያየች ምን የሆንከው ነገር አለ ትለኛለች በተደጋጋሚ። ምንም እላታለሁ የግዴን ፈገግታ እያሳየው። ቢሮ ውስጥ ወንበር ላይ ቁጭ እንዳልኩ በሀሳብና በትጋዜ ጭልጥ ብዬ እጓዛለሁ። አንዳንዴ ጸሐፊ ወረቀት አምጥታ ጠረጴዛ ላይ አስቀምጣልኝ ስትሄድ የማላስተውላት ጊዜም ነበር። ሰሞኑን ደህና አይደለህም፣ በሀሳብ ጭልጥ ብለህ ትሄዳለህ፣ ምንድን የሆንከው ትለኛለች። ምንም እላታለሁ። ለምን እረፍት አትወስድም ትለኛለች። አይ አያስፈልገኝም፣ ደህና ነኝ እላታለሁ። እንደ እውነቱ ከሆነ የስራ ፍላጎቴና ትዕግስቴ ሁሉ ተሟጦ ነበር። ከሰው ጋር ቁጭ ብዬ ከስብሰባ መካከል ሆኜ
ለይስሙላ የሰማው ለመምሰል አንገቴን አነቃነቃለሁ እንጂ በሀሳብ አልኖርም ነበር። አንድ በጣም የምወደው የቅርብ ጓደኛዬ ደግሞ አንድ ቀን ንፋስ እንቀበል ብለን አባይ ዳር ተቀምጠን እያለ ራሴን እያሻሸ እዚህ ውስጥ ለብቻ የምታጉላለው ሀሳብ ያለ ይመስለኛል፣ ለምን ተንፍሰኸው ወይም ጽፈኸው አትገላገልም አለኝ። ሁሌም ከልብ በመነጨ ወዳጅነት ስለሚመክረኝ ሀሳቡን ተቀብዬ ዩኒቨርሲቲ ውስጥ የታሪክና የአንትሮፖሎጂ መምህር ወደ ሆነው ሌላኛ ወዳጄ ወደ ዶክተር ክበቡ ሄጄ የሚረዳኝ ነገር ካለ ብዬ ጉዳዩን በዝርዝር አስረዳሁት። በጥሞና ካዳመጠኝ በኋላ ስማ ሲሳይ፣ እዚህ ሀገር ብዙ ምስጢራዊ የሆኑ ቅርሶች እንዳሉ ይነገራል። አንዳቸውም ግን በግልጽ የሚታዩና የሚጨበጡ አይደሉም። ሳይንሳዊ በሆነ መልኩና ምክንያታዊ ሆኖ ለመረዳትም ሆነ ለማስረዳት በሩ ክፍት አይደለም። ግዝት ነው ወይም ምስጢር ነው ተብለ ትከላከላለህ። ምክንያቱም የሌለ ቅርስና ታሪክ ስለሆነ ነው። ስለዚህ ይህ ቅዱስ ጽዋም ወደ ኢትዮጵያ ሊመጣበት የሚችል የታሪክ አጋጣሚ ይኖራል ብዬ አላምንም። ከኖረም ሊኖር የሚችለው በጀስዊቶች ወይም በመስቀል ጦረኞች እጅ አውሮፓ ውስጥ የሆነ ምስጢራዊ ቦታ ነው። ስለሆነም የሌለ ቅርስ ለመፈለግ እጅግ ቁልፍና ዝግ የሆኑ መነኮሳትን ልብ አስከፍታለሁ ብለ ጊዜን አታጥፋ አለኝ። የወዳጄ ምክር በአእምሮዬ ውስጥ ቦታ አግኝቶ ለመቀበልና ጉዳዩን ለመርሳት ብሞክርም ልቦናዬ ግን አልፈቀደም። እናም ቆለኛዋ የልጅ እናት ማናት እላለሁ ጠዋት ማታ። 3 የምጥ ወራት እየተንቀራፈፉ በግድ አለፉ። አንድ ቀን 4 ሰዓት አካባቢ ከቢሮ ወጥቼ ወደ ቤቴ በጊዜ ገባሁ። ጭንቀቱም ስለረበሸኝ ሶፋ ላይ ጋደም ብዬ ቴሌቪዥን መከታተል ጀመርኩ። ሰዓቱ የአማራ ክልል ቴሌቪዥን ፕሮግራም የሚተላለፍበት ነበር። የአማርኛ ባህላዊ ዘፈኖች ሲያቀርቡ ከቆዩ በኋላ የዜና እወጃ ሰዓት መድረሱን አስቀድመው ዜናውን ማንበብ ቀጠሉ። የዜና ወጃው ባይጠናቀቅም አዲስ ነገር ስላላገኘሁበት ትኩረት መስጠት ተነሳኝ። ትንሽ ቆይቶ ግን አንድ ዜና ድንገት ደንገጥ አደረገኝ። በሰሜን ሸዋ ዞን በመንዝ ላሎ ማማ ምድር ወረዳ ማዳበሪያና ምርጥ ዘር በመጠቀማቸው ምርታቸው እንደጨመረ አርሶ አደሮች ገለጹ የሚለው ዜና ደንገጥ ያደረገኝ መንዝ ላሎ ማማ ምድር የሚለው ሀረግ ነበር። እናም ያ እየሰለቸውት ከነበረው የዜና ወጃ አውጥቼ በሀሳቤ ወደ መንዝ ላሎ ማማ ምድር ከመቅስፈት ነጎድኩ። የመጀመሪያ ዲግሪ ትምህርቴን ጨረሼ ከዩኒቨርሲቲ እንደወጣው ስራ የጀመርኩት መንዝ ላሎ ማማ ምድር ወረዳ ነበር። 3 ዓመት የተፈጥሮ ሀብት ልማትና ጥበቃ ባለሙያና ኃላፊ ሆኜ ሰርቻለሁ። እኔ ስራ ስጀምር 2 ራሳቸውን የቻሉ ወረዳዎች ነበሩ፣ ላሎ ምድርና ማማ ምድር። መጀመሪያ ላሎ ምድር 2 ዓመት ሰራው። ከዚያም 2 ወረዳዎች ወደ 1 ወረዳ ሲዋሃዱ ተጨማሪ 1 ዓመት ሰርቻለሁ። የህይወት ምንነትና ውጣ ውረድ የተማርኩበት ስለሆነ ልዩ ትዝታ አለኝ። እናም ሁልጊዜ መንዝ ሲነሳ ሰውነቴ ስንጥቅ ይላል። ያሳለፍኳቸው ዓመታት ጓደኞቼን፣ ወዳጆቼን፣ ኑሮዬንና ጠቅላላ ሀገሩን እያስታወስኩ በሐዘንና በደስታ ትዝታ እናጥ ጀመር። ምዕራፍ 11 መንዝ ተብሎ የሚታወቀው ሀገር በወቅቱ በ4 ወረዳዎች የተከፈለ ነበር። ጌራ ምድር ዋና ከተማው መሃል ሜዳ፣ ማማ ምድር ዋና ከተማው ሞላሌ፣ ላሎ ምድር ዋና ከተማው ወገሬ እና ቀያ ገብርኤል ዋና ከተማው ዘመሮ ነበሩ። መደበኛ አውቶቡስ ከአዲስ አበባ ወይም ከደብረ ብርሃን ተነስቶ በሞላሌ አድርጎ መሃል ሜዳ የሚሄድ ቢኖርም መንገዱ አስቸጋሪ ስለሆነ አውቶቡሶች ብዙ ጊዜ መስመራቸውን ይሰርዛሉ። ይህ ችግር ያስመረረው የመንዝ ህዝብ ገንዘብ አዋጥቶ 1 መለስተኛ አውቶቡስ ገዝቶ ነበር። የአውቶቡሷ ስም የመንዝ ወርቅ ትባል ነበር። ለመጀመሪያ ጊዜ ወደ መንዝ ደብረ ብርሃን ተሳፍሬ ሄድኩባት በየመንዝ ወርቅ አውቶቡስ ነበር። በወቅቱ አዲስ ስለነበረች ደስ ትል ነበር። ከደብረ ብርሃን ተሳፍረን ሞላሌ እስክንደርስ ድረስ ሀገሩ በሙሉ በጉም ተሸፍኖ ስለነበር ሆዴ እየተረበሸ ነበር ሄድኩት። ሾፌሬ አንድ ባህላዊ ዘፈን ከፍቶ እርሷኑ ብቻ እየደጋገመ ያሰማን ነበር። ከዘፈኑ ዋና ግጥሞች ውስጥ በወድ ነው እንጂ የማነክ ሰው እኔ ራሴን ችዬ ቁም የሚሄድ ሰው ይል ነበር። አንዳንድ ተሳፋሪዎች በዘፈኑ በመሰላቸት ለምን አይቀይርልንም ሲሉ፣ አንዱ ቀልደኛ መንዜ እባካችሁ ተዉት የሚያስነክስ ፍዕር ይዞት ይሆናል ሲል እኔን ጨምሮ በሳቅ አጀብ ነው። ከሞላሌ ከተማ ከአውቶቡስ ወርጄ ከ2 ቀን አዳር በኋላ ወደ ተመደብኩበት ላሎ ምድር ወረዳ ዋና ከተማ ወገሬ ሲሄድ መደበኛ የህዝብ ትራንስፖርት ስላልነበረ ሻንጣዬን በአህያ አስጭኜ በእግሬ እንደሄድኩ አስታውሳለሁ። ረትመት የተባለውን በገደል ውስጥ የሚያልፍ አስፈሪ ወንዝ ስሻገር ከዓለም ሁሉ ወደ ተገለለ ስፍራ ለግዞት የሚሄድ መስሎኝ ልቤ በተስፋ መቁረጥ ተሰብሮ ነበር። ለነገሩ የቀድሞ ነገስታት ተቀናቃኞቻቸውን በግዞት የሚያስቀምጡት በዚህ ወረዳ በሚገኝ አፍቅራ በተባለ ኮረብታማ ቀበሌ ነበር ሲሉ ሰምቻለሁ። ወገሬ እንደደረስኩ ጭራሽ ተስፋ የሚያስቆርጥ ነገር ገጠመኝ። ማረፊያ ሆቴል የለም፣ ምግብ ቤት የለም። በቃ እዛ ቦታ አዲስ መጤ ሁነህ
ገንዘብ ምንም አይፈይድልህ። በበጎነት የሚቸር መስተንግዶ እንጂ በገንዘብ የሚገዛ አገልግሎት ገና አልተለመደም ነበርና ቀደም ብሎ ተመድቦ የነበረ የግብርና ባለሙያ ተቀበለኝ። 80 ሴንቲሜትር ስፋት ባላት ታጣፊ አልጋ ላይ ለሁለት ተቃቅፈን ሳይሆን ተጣብቀን ተኛን። በበነጋታው ጓሳ ከተባለ ሳር ለችግኝ ጣቢያ ሰራተኞች ክፍያ በተላከ ስንዴ ጆንያ የራሴን ፍራሽ አሰፋው። የመጀመሪያ የግል ንብረቴ ማለት ነች። ከሳምንታት በኋላ ተጨማሪ ባለሙያዎች መጡና ጨዋታና ደስታ እየተፈጠረ መጣ። መብራት የለ፣ ትራንስፖርት የለ፣ ሆቴል የለ፣ መዝናኛ ብሎ ነገር የለ። ብቻ ደስተኞች እንደነበርን ትዝ ይለኛል። እየተላመድን ስንሄድ ደግሞ ድንበሬና መሳፍንት ደስታችንን እየጨመሩት ሄዱ። የግብርና ባለሙያዎች ናቸው። ማታ አራት ለመብላት የምንሰበሰበው ወደ 2 ሰዓት አካባቢ ነበር። ቤቱ ይጨልማል። ያው ያለው ኩራዝ በቂ ብርሃን አይሰጥም። ታዲያ ሁልጊዜ ማታ ማታ ያገኘነውን እራት በልተን ስናበቃ ድንበሬና መሳፍንት ያለምንም ዘፈን ወይም ሙዚቃ ተነስተው እስክታ ማውረድ፣ ዳንኪራ መምታት ይጀምራሉ። በጨለማ ውስጥ ላክሽ ናክሽ፣ ላክሽ ናክሽ። እንዴ እናንተ ምን ሆናችኋል? ኧረ እባካችሁ አርፋችሁ ቁጭ በሉ ሲባሉ፣ እንዴ እኛ ታዲያ ስንጠገብ ምን እናደርግ ይላሉ። በቃ ሁልጊዜ ጥጋብ ነው በእነሱ ቤት። እኛም በሳቅ ፍርስ እንላለን። ሌላው የደስታ ምንጫችን ደግሞ ይታያል ነበር። ይታያል የትምህርት ጽህፈት ቤት ባለሙያ ነበር። እንደ እርሱ ስጋ የሚወድ ሰው አይቼ አላውቅም። ከአለም ወይ የአንበሳ አሊያም የውሻ ዝርያ ያለበት መሆን አለበት። ከረቡዕና ከአርብ ውጭ ሁልጊዜ ከስራ በፊት ጠዋትና ከስራ ሰዓት በኋላ የሚታረድ ፍሪዳ ወይም አዙሪት የያዘው በግ መፈለግ ነበረበት። ቢያንስ በሳምንት 3 ቀን አዙሪት የያዘው በግ አያጣም ነበር። መንዝ የበግ አገር ነው። ጦስኝ የሚባል ሳር መሰል ተክል ስለሚበሉ ስጋቸው በጣም ይጣፍጣል። ታዲያ አዙሪት የሚባል የጭንቅላት በሽታ ይጠቃቸዋል። አዙሪት የያዘው በግ ቀጥ ብሎ መሄድ አይችልም። አንድ ቦታ ላይ እምቧለሌ ክብ በሚመስል ሁኔታ እየዞረ መዋል ነው። በዚህ በሽታ የተያዘ በግ ብዙ ጊዜ አይድንም። ከተወሰነ ጊዜ በኋላ በረሃብ ይሞታል። ስለዚህ ገበሬዎቹ ከመሞቱ በፊት ተሽቀዳድመው በርካሽ ይሸጧቸዋል። ይታያል ይህን የተደራድሮ ዋጋ ጨርሶ በየቢሮ መጥቶ ይነግረናል። ብዙ ጊዜ ከ15-20 ብር ይገዛቸዋል። በዚያኑ መሰረት እኛንም 1 ብር ከ50 እስከ 2 ብር ከ50 እያንዳንዳችን መክፈል ይጠበቅብናል። ከስራ መልስ በጉ ይታረዳል። በእርዳታ ዘይት ቆርቆሮ ተከትክቶ ሁለመናው ይቀቀላል። ሲበስል በትሪ ተገልብጦ ይበላል። አለቀ። የይታያል አስደሳችነት የሚጨምረው ግን ስጋውን ከመብላታችን በፊት ስለ ስጋው በሚያደርገው ተወዳጅ ስብከት ነበር። እንደ ይታያል ስብከት ከሆነ ከጤነኛ ሁሉ ይልቅ አዙሪት የያዘው በግ ስጋ በጣም ጣፋጭ ነው። ስጋም ደግሞ በጠቅላላው ለሰው ልጅ እጅግ አስፈላጊ እንደሆነ አዘውትሮ ይሰብካል። ከዚህ በኋላ ስጋው ሲበላ ልዩ የሆነ አስቂኝ ጨዋታ ከየት እንደሚመጣ አይታወቅም። ብቻ እንባችን ጠብ እስኪል እንስቃለን። ተበልቶ እንዳለቀ እንደተለመደው ሁሉ የድንበሬና የመሳፍንት እስክስታ ይቀጥላል። በዚህ ጊዜ ሌሎች ይጨምራሉ። ኧረ እባካችሁ ሰው እንረብሻለን ሲባሉ፣ እንዴ ታዲያ እኛ ስንጠግብ ምን እናደርግ በማለት የተለመደ መልሳቸውን በአንድ ቃል ይሰጣሉ። የአንደኛው ቀን ገጠመኛችን ግን ለየት ያለ ነበር። ይታያል በአካባቢው የፍሪዳ ስጋ ወይም ቅርጫ መኖሩን ሰብቶ ኖሮ 2 መደብ ይገዛና እንደተለመደው ከስራ መልስ የሚደርስብንን አዋተን ሰብሰብ ብለን ስጋውን በጥሬው ስንበላ መሳፍንት ከመስክ ስራው ተመልሶ ከተፍ አለ። ሲያይ ከበን እንዳንበሳ ይህንን ጥሬ ስጋ አሳሩ እናሳየዋለን። እንዴት ጥሬ ስጋ ተበላላችሁ? አንትራክስ ወይም ቁርባ በስፋት ያለበት ሀገር ነው። እያንዳንድ ብትታመም መድኃኒት የምታገኝ ይመስለዋል ብሎ መብላት እንድናቆም ጮኸብን። ይታያል ግን ለእንደዚህ ያለ ሀሳብ በቀላሉ የሚንበረከክ አልነበረም። ፈጠን ብሎ መርምሬ ሰርጸ ስጋውን ሳመጣ ቁርባ የያዘው ከብት ሙሉ ለሙሉ ሳያዳክመው ከታረደ ስጋው እንዲያውም ለቁርባ መከላከያ ይሆናል ሲሉ ሰምቸዋለሁ አለና የስጋ ጥብቅናውን ገለጸ። መሳፍንት ከደብረ ዘይት እንስሳት ሕክምና ኮሌጅ በዲፕሎማ የተመረቀ ረዳት የእንስሳት ሐኪም ስለነበረ ነው የተቆጣን። ማንም የሰማው ስለሌለ አኩርፎ ሄዶ በአሻጋሪ ቁጭ አለ። እኛም የተሳሳቅን መብላታችንን ቀጠልን። ትንሽ ቆይቶ እንዲህ አለ። እያንዳንድሽ ተለቃቅመሽ በአንትራክስ ፈነታርተሽ መሞትሽ እንደማይቀር ወቂ። ታዲያ ሁልሽም ተለቃቅመሽ ሙተሽ እኔ ብቼን ቀርቼ ምን እሰራለሁ አለና ቢላውን ይዞ ቀረብ አለ ሊበላ። ሁላችንም በሳቅ ፍርስ አለን። ብዙ ጊዜ ግብዣውን የሚያስተናብረው ደግሞ እስከዚያው የሚባለው ጓደኛችን ነበር። እስከዚያውን አሁን እዚህ አይተኸው ከሆነ ከመቼው እዚያ እንደደረሰ አታውቀውም። የአንድ ኮንትራክተር ሳይት ፎርማን ሆኖ የወረዳውን መስተዳድር ጽህፈት ቤት ግንባታ ለመቆጣጠር የመጣ የሚወደድ ከውካዋ ነበር። ታዲያ በተወዳጅነት ለመበላለጥ ሲሉ ከመሳፍንት ጋር የሚያደርጉት ብሽሽቅ ደግሞ ለእኛ ሌላኛው የሳቅ ምንጭ ነበር። አንድ ቀን ግን እንዲህ አለን። ወደ አዲስ አበባ ሄጄ ትምህርት መቀጠል አለብኝ ሲሆን ዲግሪ ካልዚያም
ዲፕሎማ መያዝ አለብኝ አለን። እኛም ጥሩ ነው ተምረህ ራስክን ችለህ ኮንትራክተር ብትሆን ደስ ይለናል አልነው። የሚሄዱ ነገር ቁርጥ ሲሆን እንደተለመደው አዙሪት ያዘው በግ ታርዶ ተጨፍሮ በመጨረሻም ተላክሰን ተለያየን። እስከዚያው ሆኜ ግን በሳምንቱ ተመልሶ ወገሬ ከቻለ በቃ ሳቆነ ተበሻሻቂውና ለተወዳዳሪው መሳፍንት ግን የእስከዚያ መመለስ ለብሽሽቅ ስለተመቸው ሁልጊዜ ይችኑ እያነሳ ያበሳጨው ገባ። መሳፍንት ብሽሽቁን አጉልቶ ሊያሰማ ሲፈልግ በልዩ ዜማው ውይ ይልና እኛም አንተን ሰው ብለን በጋርደን አልቅሰን መሸኘታችን ተንግዲህ አንተን ጥቁር ድመት አርደን ካልሸኘን በስተቀር ቆርጠት ሄዳለ ማለት ዘበት ነው እያለ ያበግነው ነበር። ድሮስ አዙሪት ያዘው በግ ታርዶ ሲሸኝ ዙሮ መምጣቱ ምን ያስገርማል ይልና አቶ ይታፈሩ እንኳ ሳይቀር በዚህ ላይ ጨምርበታል። ለነገሩ ሁልጊዜም የጨዋታው አጋጋይ አቶ ይታፈሩ ነበር። እድሜው በወቅቱ ከ50 በላይ ነበር። እንደነገረን ከሆነ አብዮት ወቅት በኢሃፓ አባልነት ተጠርጥሮ ብዙ ተሰቃይቷል። ህይወት ብዙ ያስተማራችሁ ሰው ስለሆነ ማግኘትና ማጣትን፣ መከበርና መዋረድን በደንብ ያውቃል። እኛም ከኛ ከተናናሾቹ ጋር ሲጫወት ለእኛም ልዩ ደስታ ይሰጠን ነበር። አቤት ከእርሱ ጋር ማውራት አድርጎ ደስ ይለኝ ነበረው። በተለይ የጥንቱን አንስቶ ሲያወራ አይጠገብም ነበር። የሀገሪቱን የኢኮኖሚ መሰረትና ደረጃ የህዝቡንም ሃይማኖት ባህልና ስነ ልቦና ሳናገናዝብ ተግባራዊነቱን ገና ሳናየው ከውጭ እንደወረደ በቀዳነው ርዕዮተ ዓለም ተጠምቀን ለአፍታ እንኳን መደማመጥና መቻቻል ተስኖን የአንድ እናት ልጆች ገራፊና ተገራፊ፣ አጥፊና ጠፊ ሆነን አንድ ትውልድ ማሳጣታችን ሁሌ ይቆጨኛል። በጣት የሚቆጠሩና ከወፍጮ ብዙም ከፍ ያላሉ ፋብሪካዎች በነበሩበት ሀገር ሰራተኛ ወዛደርና ላባደር የሚሉ ቃላቶችን የያዙ ቡድኖችን መስርተን ወይም በእነርሱ አመካኝተን መጋደላችን ሳስብ እስካሁን ድረስ በጣም አዝናለሁ ይለኝ ነበር። የሚገርመው በጊዜው ከመደነቅ አልፌ አንድም ቀን የሚነግረንን አለመጻፌ ነው። ለነገሩ ስንበላና ስንጠጣ የተነገረ ነገር ከዚህ ውጭ ምን ሊገጥመው ይችላል እልና ሌላ ጊዜ ማስታወሻ መያዝ እንደነበረብኝ ህሊናዬ ሲወቅሰኝ እንደገና ቆጫለሁ። እንዲያውም እኛ ኢትዮጵያውያን ነገሮች የመመዝገብና የመጻፍ ልምድ ለምን እንደሌለም ይገርመኛል። ከአፍ ወደ ጆሮ ከዚያም ወደ አፍ ነው። በቃ ይኸው ነው የእኛ ነገር። ሌላው የመዝናኛችን የደስታችን ምንጭ ደግሞ ሰርግና ድግስ ነበር። መንዝ አንድ ሰው ሰርግ ወይም ክርስትና ወይም የመሳሰሉት ጉዳይ ኖሮት ድግስ ሲደርስ ዘመዶቹና ወዳጆቹ መጥራት አይጠበቅበትም። ይልቁንም ዘመድ ወይም ወዳጅ ነኝ የሚል ሰው ድግሱን ሰምቶ አውቆ ራሱን የግብዣውን ታዳሚ ማድረግ ይጠበቅበታል። በዚህም ወዳጅነቱን ያረጋግጣል። ለተመስተንግዶ እንዲያግዝ ዘመድና ወዳጅ እህል ውሃ ይዞ ሊሄድ ይችላል። ወይም ከመስተንግዶ በኋላ ሁሉም ሰው እንደ አቅሙና እንደ ቀረቤታው መጠን ገንዘብ ይደጉማል። ብዙ ጊዜ 2 ብርና 3 ብር ግፋ ቢል 5 ብር ነው የሚሰጠው። እኛም የማህበረሰቡ አካል ሆነናልና የማናውቃቸው ሰዎች ሲደግሱ እንታደም ነበር። ለደጋሾቹ የምንሰጠው የገንዘብ መጠን የሚወስነው ደግሞ የወረዳው መስተዳደር ጽህፈት ቤት ባልደረባ የነበረው መብራቱ የሚባለው ኮሚክ ጓደኛችን ነበር። የድግሱን ጠላ ቀምሶ ካጣጣመ በኋላ በጣም ጥሩ ጠላ ከሆነ 4 ጣቱን ያሳየናል። የምንከፍለው ብር 4 ብር ነው ማለት ነው። ስለዚህ እንደ ጠላው ጣዕም 3-2 ምጣት ሲያሳየን ይችላል። የአንድ ቀኑ ድግስ ግን ጠላው በጣም ቀጠነና መብራቱ በጣም ተናዶ 1 ጣቱን አሳየን። በድርጊቱ የተናደደው ሌላኛው ጓደኛችን ታዲያ አንተን ብርት እስኪገላበጥ ስንዴ እንጀራ በልተህ 1 ብር እንክፈል ስትል አልታፍርም አለው። መብራቱን መልሶ በጠላ ላይ ያለኝ ፖሊሲ በምንም ምክንያት ለድርድር አይቀርብም አለ። ያ ጓደኛችን መልሶ ይህንን ቃለ ጉባኤ ስትይዝ የሸመደድከውን ንግግር ወዲያጣል አለው። በሳቅ ፍርስ እንላለን። አንዳንዴ ግን ከጨዋታ መለስ ብለን ቁም ነገርም እንመካከር ነበር። ነገር ግን ቁም ነገሩ ሀሳብ ቢጤ ስለማያስከትልብን ወደ ጨዋታችን ማድራታችን የተለመደ ነበር። በተለይ የአንድ ጓደኛችን ጥያቄ ሁላችንም አስደንግጦን ነበር። ከመካከላችን አንዱ በወቅቱ ከመንዝ ውጭ የምትኖር እጮኛ ነበረችው። ታዲያ የማግባት ሀሳብ ስለነበረው አዙሪት ይዞት ለምናርደው በግ የሚጠይቅ መዋጮ አሳስቦት ነው መሰል አንድ ቀን ለጥሎሽ ለድግስ በአጠቃላይ ሰርግ ለማዘጋጀት ስንት ብር ያስፈልጋል የሚል ጥያቄ ድንገት አቀረበ። ከመካከላችን ልምድ አለን እናውቃለን ወይም ሰምተናል የሚሉት ሰርጉ ክፍለ ሀገር ከሆነ ቢያንስ 10,000 ብር ይፈጃል አሉ። ሁላችንም በእውነት ደነገጥን። የማግባት ክብደቱም ደስታችን አቋርጦ ከፊታችን ተረጋገጠብንና ተስፋ አስቆረጠን። ይህንን ያክል የትየሌሌ ብር ከት ይመጣል ተባባልን። ሁሌም የሚያስከፋ ሀሳብ ሲመጣ በቀልድ መልክ ቀለል የሚያደርግልን አቶ ይታፈሩ ምን አስጨነቃችሁ? ማግባት ስትፈልጉ ወደ ቀያ ገብርኤል ማቅናት ነው አለና ፈገግ አሰኘን። መንዝ ቀያ ገብርኤል ወረዳ ከዘመሮ
ከተማ ወጣ ብሎ በአመት አንድ ጊዜ ጳጉሜ 3 ቅዱስ ዑራኤል ለስ ብቻ የሚውል ገበያ አለ። ይህ ገበያ ለየት ያለ አስደናቂ ትዕይንት ይታይበታል። ልዩ ልዩ ሸቀጦችና የግብርና ውጤቶች የየራሳቸው ተራ ይዘው ሽያጭና ግዢ ከሚከናወንበት ውጪ አንድ ሌላ አስገራሚ ተራ አለ። ወይዛዝር ታምረውና ተውበው እንደየችሎታቸው የሙያቸውን ልክና ደረጃ ያሳያል የሚሉትን እንዝርት፣ የጥጥ መንደፊያ ደጋን፣ መሶበ ወርቅ፣ ሰፌድ፣ ሙዳይ ወይም ጥልፍ የመሳሰሉትን ይዘው መደዳውን ይቀመጣሉ። እነዚህ ወይዛዝርት ትዳር ፈላጊዎች ናቸው ማለት ነው። ትዳር ፈላጊ የሆነ ወንድ ወይም ዞር ዞር ብሎ ከቃየና ካስተዋለ በኋላ ቀልቡ ያረፈባትን ጠጋ ብሎ ያናግራል። እርሷም ቀልቧ ከፈቀደው ሽማግሌ የለ፣ ጥሎሽ የለ፣ ሰርግ ምላሽ፣ ግርግር የለ፣ ውሃ አጣጫቸውን በቀላሉ አገኙ ማለት ነው። በዚህ ገበያ ተገናኝተው ወልደው ከብደው የተሳካ ትዳር የመሰረቱን ብዙዎች ናቸው። በዚያ ወግ አጥባቂ ተብሎ በሚገመትና በሚፈረጅ ህብረተሰብ መካከል እንደዚህ አይነት የሞራል ነፃነት መኖሩ ደግሞ በጣም ያስደምማል። ሌላው አዲስና የደስታችን አካል የነበረው ደግሞ የማህበረሰቡ የቁልምጫና የፍቅር አጠራር ነበር። መንዞች መውደዳቸውና ማቅረባቸውን ከሚገልጹበት መንገድ አንዱ እድሜና የሥራ ማዕረግ ሳይለዩ ጾታን ቀይረው መጥራታቸው ነው። ወንዱን አንቺ፣ ሴቷን ደግሞ አንተ ብለው ማለት ነው። ለምሳሌ እንዲህ ሊሉ ይችላሉ። መምህሬ ሰርጸ፣ በጎ አደርሽ፣ ይፍቱኝ ይባርኩኝ። ወይም ደግሞ አስናያች፣ ቤቱን እያየ ውሃ ልሄዳ ሄጅ አለው። ወይም አባወራው የሚወዳትን የልጆቹን እናት እንዲህ ሊላት ይችላል። የአጥላው እናት፣ እስኪ የሚጠጣ ነገር ፈልግ። እርሷን መልሳ መጀመሪያ ትንሽ እህል ብትህምሽ አይሻል ስትለው ከሰማ አገሩ መንዝ፣ ንግግሩም የፍቅር መሆኑን ተረዳ። አገሩን እየለመድኩ ከህዝቡም ጋር የተዋወቅኩ በሄድኩ ጊዜ አንቺ የሚለኝ ሰው እየበዛ መጣ። መጀመሪያ አካባቢ እየናቁ ይመስሎኝ ይከፋኝ ነበር። እየገባኝ ሲመጣ ግን አንቺነቴን ወደድኩት። በጣም ብዙ ሰው በተለይ የገጠሩ አንቺ እያለ ይጠራኝ ነበር። ጋሽ ሲሳይ እባክሽ ችግር ጣቢያ ዱኝና ልስራ ይለኛል አንዱ። እኔም በሚቀጥለው ወር እዶልሃለሁ እለዋለሁ። መቼም የማረሳው ደግሞ አቶ ወሽኔ ወልደሃና ነው። ላለው ምድር ጣያት የሚባል ቀበሌ የሚኖር አርሶ አደር ነው። እርሱ ለሚኖርበት ጎጥ የልማት አስተባባሪ ነበር። አንድ ቀን ሁለት ሆነን እርከን ለማሰራት ሄድን። ስራው አብቅቶ ህዝብ ከተበተነ በኋላ ወደ ቤት ካልሄድን ብሎ ግድ አለን። ተያይዘን ከቤት ስንደርስ ባለቤቱ በጣም ደነገጠች። ድንጋጤው እስካሁን ድረስ ከአእምሮ አልጠፋም። እርሱም ለምን ደነገጠች ስለገባው አይዞሽ ዝም ብለህ የማታውን አረግ እርቅብ መጣሁ ብሏት እየተጣደፈ ወጣ። በወቅቱ ለሁለት ዓመታት የበልግ ዝናብ ጠፍቶ ስለነበር በአካባቢ ከፍተኛ የምግብ እጥረት ተከስቶ የብዙ አርሶ አደሮች ቅስም ተሰብሮ ነበር እና እዛ ቤት ለካ ምንም የሚበላ ዳቦም እንጀራም ጥሬም አልነበረም። ለዚህ ነው ሴትዮዋ የደነገጠች። ወዲያው አቶ አሽኔ የሽንብራ እሸት ከማሳው ነቅሎ ታቅፎ ገባና አይዞ አትሳቀቅ፣ ይህን ያልፋል። ግን እኒህ ወንድሞቻችን በጠራራ ፀሐይ ዝም ብለን ከምንሰዳቸው ቢያንስ አረፍ ብለው እሸት ቀምሰው ቢሄዱ ምን አለበት ብዬ ነው አላት ለባለቤቱ በመንዝኛ። የእርሱን የፍቅር ግብዣና ሰብአዊነት ሳየው የምዕራቡ ዓለም የራስ ወዳድነት ባህል እንደ ዛር የሰፈረብኝን እኔነቴን አስቤ ራሴን ጠላሁት እና በወቅቱ እንዲህ አልኩ፣ የሰማይ አምላክ ሆይ እባክህ ይህ ቅዱስ ህዝብ የሚወደውን መስጠትህን እንደ ልቡ ያከናውን ዘንድ የሰማይ መስኮትን ክፈትልኝና ዝናብ ምህረትን አውርድለት። ሌላማ ምን አቅም አለኝ? ምን ስላደርግ እችላለሁ? የመንዝማ ትዝታ ምኑ ተነግሮ ያልቃል? አሁን የኔታ ጽሁን እንዴት ልረሳ እችላለሁ? የኔታ ላሎ ምድር ላይ ዘብር ቀበሌ በረትመት ወንዝ አረህ አፋፍ ላይ የሚገኘው የታላቁ የዘብር ቅዱስ ገብርኤል ቤተክርስቲያን አለቃና የአቋቋም መምህር ናቸው። የኔታ እጹብ አጭርና ደቃቃ ሰውነት ያላቸው በወቅቱ የሰማንያ ዓመት አዛውንት ነበሩ። ሊቃውነታቸውና አካላቸውን ለሚያወዳድር ሰው የኔታ እኮ ጭንቅላትና ድምፅ እንጂ አካል የላቸውም ያስብላል። ቅኔ ማህሌት ላይ ያን ሁሉ ተማሪ ግራና ቀኝ አሰልፈው በዝማሜ ሲመሰጡ ግን አካላቸው ይገዝፋል። የተማሩትን ቀለም ብዛት በዘመናቸው ያስተዋሉትና የደረሱትን የህይወት ልምዳቸውን በነበረኝ ቅርብ ሳውቅ በእነዚህ አዛውንት ሊቅና መናኝ አእምሮ ውስጥ ያለው እውቀትና ልምድ ቢጻፍ አንድ ቤተ መጻሕፍት ይወጣው ነበር ማለቴም ትዝ ይለኛል። ከሰው የሰማሁት ይሁን ያነበብኩት አላስታውሰውም እንጂ በአፍሪካ ውስጥ አንድ ዕድሜ ጠገብ አዛውንት ሲሞት አንድ ቤተ መጻሕፍት እንደተቃጠለ ይቆጠራል የሚል ነገርም አለ። የኔታ በወቅቱ ወደ 300 የሚደርሱ ተማሪዎች ነበሯቸው። ተማሪዎቹ ከፊደል ቆጠራ እስከ ማጠናቀቂያ የደረሱ አዳራሾችን ያካትታል። በርካታዎቹ ተማሪዎች ቅኔና ዜማ፣ አንዳንዶቹም የመጽሐፍ ትርጓሜ ሳይቀር ተምረው
አጠናቀው አቋቋም ለመማር የሚመጡ ነበሩ። ያ ሁሉ ተማሪ ከበታቹ ያሉትን በዘርፉ ያስተማረ ከበላዩ ካለው እየተማረ ከጎኑም ሌላ የትምርት መስክ እየቀሰመ በስተመጨረሻ ደግሞ ሊቁ ወደ የኔታ እጹብ ይደርሳል። በዘመናዊ የትምርት ስርዓት አንጻር ለማስቀመጥ የኔታ ትምርት ቤት አንደኛ ደረጃም ሁለተኛ ደረጃም ዩኒቨርሲቲ ማጣምሮ ያዘ ነው። የሚያስመርቁበት መስክ የሰነ ሙዚቃ ዜማ ቢሆን ይህን ለመማር ሌላ ቦታ ሂሳብ ቋንቋ ህብረተሰብ ሳይንስ ተምረውና አጠናቀው ይመጣሉ። ስለዚህ የተማሩትን በነጻ እንዲያስተምሩ እነርሱም በነጻ ይማራሉ ማለት ነው። በነኔታ የትምርት ስርዓት መሰረት ተማሪነትና አስተማሪነትን በአንድ ላይ ተማራለ። በዘመናዊ የትምርት ስርዓት ግን መምህራን ትምርታቸውን ሲጨርሱ ትንሽ ሲቀራቸው ብቻ ለልምምድ ይወጣሉ። ይህ ፕሮግራም ዘግይቶ የሚመጣና አጭር በመሆኑ ደግሞ የትምርትን ስነ ልቦናና ፍቅርን ሙሉ በሙሉ የሚያጎናጽፍ አይመስለኝም። ምናልባት የስነ ትምርትና የስነ ልቦና ባለሙያዎች ወደፊት ያጠኑት ይሆናል። ለማንኛውም የኔታ የቅርብ አጽናኝና አማካሪ ነበሩ። የኔታ ስራ አዘው እንዳልተሰራ ካወቁ ለምን ብለው አይጠይቁም ነበር። አንድ ቀን ገርሞኝ ለምን እንደማይጠይቁ ስጠይቃቸው የሰጠሁት ስራ ሳይሰራው ከቀረ በቂ ምክንያት እንዳዘጋጀ አውቃለሁ፣ ታዲያ የእርሱን ድርሰት ለምን ሰማለሁ? ወደፊት ስራውን እንዴት ማሰራት እንዳለብኝ አስባለሁ እንጂ ለምንስ ጠይቄ የእርሱን ዲስኩር በመስማት ጊዜን አባክናለሁ ብለው ነበር። እስከ ዛሬ ድረስ ይህ ፍልስፍናቸው እኔም ላይ ተጽዕኖ አሳድሮብኝ በግል ህይወቴም ሆነ በሙያዬ ባለኝ ኃላፊነት ላልተሰራ ስራ ለምን ብዬ አጥብቄ አልጠይቅም፣ ወደፊት ለማሰራት አስባለሁ እንጂ ብለዋልና የኔታ እጹብ እያልኩኝ ልቤ ሁሌም መንገደኛ ሆኖ እቃውን እንደ ቀረቀበ የሚኖር ስለነበር የኔታ ብፁዓን ከመሰለ መምህር አንድ የትምህርት ዘርፍ እንኳን በነበረኝ ሰፊ ጊዜ ሳልማር መቅረቴን ሳስብ በህይወት መንገድ ካጋጠሙኝ ወርቃማ እድሎች ውስጥ በእጅጉ ያባከንኩት መስሎ ይሰማኛል። ቤት የተከራየሁባቸው ሰዎች አቶ አለምለማውና ባለቤት ወይዘሮ አዲስ አለም ይባላሉ። መንግስት ሰራተኛው እየበዛ ሲሄድ አንድ ምግብ ቤት ነገር ከፍተው ነበር። ከግቢው በአንድ አቅጣጫ ለሱቅና ለአረቤጎ ተብለው ከተሰሩት አንዱን ክፍል በወር 30 ብር ተከራይቼ ነበር የምኖረው። ኪራይ የምከፍል ተከራይ ቢሆንም ከቅርርባችን የተነሳ አጠቃላይ የግቢው አዛዥ ሆኜ ነበር። ወይዘሮ አዲስ አለም እጅግ ታታሪ ሴት ናት። አቶ አለምነው ደግሞ ጎበዝ ነጋዴ ቢሆንም ገንዘብ አባካኝ ነው። በተለይ መጠጥ ይወዳል። አንድ ቀን አምሽቶ መጣና ወደ 5 ሰዓት አካባቢ የግቢውን በር አንኳኳ። ሁሉም ተኝተው ስለነበር ተነስቼ እርሱ መሆኑን ካረጋገጥኩ በኋላ ከፈትኩለት። የበሩን አንድ ጥግ ይዞ ቁሞ ቀረ። እንዴ ግባ እንጂ ምን ሆንክ አልኩት። ሂጂልኝና ልግባ አለ። አፉን ያዝ አድርጎታል። ግባና በሩን ዘግቼ ነው የምሄደው አልኩት ቆጣ ብዬ። ከዚህ ካልሄድሽ አልገባም አለኝ። ፈገግ ብዬ የሄድኩ መሰልኩና ጨለማ ውስጥ ቆምኩ። በሩን ሳይዘጋው እየተውተረተረ ወደ መኖሪያ ቤቱ ሄደ። በሳቅ ሞትኩ። በእርሱ ቤት መስከሩን እንዳላውቅበትና እንዳልቆጣው መጠንቀቁ ነበር። ሁልጊዜ ስለምመክረውና ስለምገሰጸው እንደ ታላቅ ወንድም ያከብረኝ ነበር። ሳስበው በገዛ ቤቱ ላይ እኔ ተከራይ ሆኜ ማዘዜ ይህን ያክል መተሳሰባችንና እሱም እኔን መፍራቱ ይገርመኛል። በቃ መንዝ ውስጥ የትም መወለድ ቋንቋ ነው። አብረህ ከኖርክ ቤተሰብ ትሆናለህ። ለነገሩ በህዝብ አውቶቡስ ውስጥ ስትጓዝ አብሮ የተቀመጠው ሰው ጨዋታ ይጀምርልሃል። ለምንና የት እንደሚሄድ ሳይደብቅ ያጫውትሃል። አንተም ትነግረዋለህ። ቆሎ፣ ሸንኮራ ተካፍለህ ትበላለህ። ስምህንና ድራሻህን አፈላልጎ ለሌላ ጊዜ ደህንነትንና ያን የሄድክበትን ጉዳይ እንዴት ሆነልህ ብሎ አስቦ ይጠይቅሃል። ሰውነህና ከሰው መሃል መሆንህን ይነግርሃል። በአንድ ወቅት ፈረንሳይ ሀገር ቦርዱ የምትባል ከተማ ለስራ በሄድኩበት ወቅት በትውልድ ሊባኖሳዊ የሆነ አንድ ጥሩ ወዳጄ እንዲህ አለኝ። በሰለጠነው ምዕራቡ ዓለም መጥፎ ግለሰቡ ሳይሆን ማህበረሰቡ ነው። ራስ ወዳድና ብቸኛ እንድትሆን ያደርግሃል። እናም ለራስ ብቻ ታስባለ፣ ለራስ ብቻ ትኖራለ። በእኔም እምነት ኢትዮጵያ ውስጥ ደግሞ በተቃራኒው ማህበረሰቡ ወይም ማስተጋብራዊ ኑሮ ጥሩ ነው። በመሆኑም መንዝ የቆየሁባቸው ጊዜያት በብዙ ወዳጆችና ጓደኞች በመተሳሰብና በመፈቃቀር የተነሳ ቀላልና የደስታ ኑሮ ነበር። ከ2 ዓመት ቆይታ በኋላ ወረዳዎቹ ሲዋሃዱ ከወገሬ ወደ ሞላሌ ተዘዋወርን። ሞላሌ በሳምንት 2 ቀን መደበኛ አውቶቡስ ከደብረ ብርሃን ይመጣላታል። እስከ ምሽቱ 11 ሰዓት ድረስ የጄኔሬተር መብራት አለ። በየማዞሪያ የሚሰራ ስልክ አላት። ያኔ ሞባይል የሚባል ነገር የለም። 3-4 አልቤርጎ ምግብና መጠጥ ያላቸው ሆቴሎች አሏት። ከወገሬ ጋር ስትወዳደር ትልቅ ከተማ ሆነችልን። ደሞዛችን በ127 ብር አካባቢ አደገልን። እጅግም ደስ አለንና እድገት ማለት ይህ አይደለምን አለን። መንዝ በቆየሁባቸው ዓመታት የከተማውና የገጠሩ ኑሮ ልዩነት ስላልነበረው ገጠር ለመውጣት አንሳቀቅም ነበር። ስለሆነም ገጠሩን በደንብ የማወቅ እድል ገጥሞኛል። የሚገርመው ያንዳንዱን የተራራ፣ የወንዝ፣ የምንጭ፣ የደንና ልዩ ቦታ እንዲሁም የእያንዳንዱን ቀበሌ ስም በቃል ያውቃቸው ነበር።
አቤት፣ ከመንዝ ከወጣ በኋላ ስንቱ ቦታ አገር ሄድኩ፣ ስንቱን እርከንና ዳገት ወጣው፣ ስንቱን ተዋወቅኩት አልኩ በመደመም። አሁን የቀበሌዎቹን ስም አስታውሳቸው ይሆን ብዬ ለራሴ ፈተና አቀረብኩ። እስኪ የጠራው ልቁጠር አልኩና ከላሎ ምድር ጀመርኩ። ከደጋው ጀምሬ ወደ ቆላው ወረድኩ። አንጀትላ፣ ሰቅላዬ፣ ክለርቦ፣ አፍቀራ በቀድሞው ዘመን ነገስታቱ ተቃዋሚዎቻቸውን ወይም ተቀናቃኞቻቸውን በቁም እስር የሚያስቀምጡበት በገደል የተከበበ ቀበሌ ነው። ጦረዥና፣ ገንዳሳ እና አንጆላና ሀገር መድፊያ ብዬ ሁሉንም ቀበሌዎች ጠራው። አለመርሳቴ ገርሞኝ እስኪ ደግሞ የማማ ምድርን ልቁጠር አልኩና አሁንም ከደጋው ወደ ቆላው ይገም፣ ባሽ፣ አንጋዋ እያልኩ አንድ ሰባት ቀበሌዎችን ጠርቼ ስምንተኛው ቀበሌ ስም ስጠራ አእምሮዬ ውስጥ የትልቅ መረዋ ድምፅ የሚመስል የሚያባንን ጩኸት ተሰማኝ። እንዴ አልኩኝና ድንገት ተስፈንጥሬ ተነሳው። የስ የስ አገኘሁት እያልኩ እቦርቅ ጀመር። እንደ ልጅ ነው ያደረገኝ። ከቤቴ ወጥቼ ግቢዬ ውስጥ ዘል ጀመር። በቃ ኳስ ተጫዋቾች ጎል ሲያገቡ የሚሆኑት ነገር አለ አይደል? እንደዚያ ነበር የሆንኩት። እንዴት ይህን ያክል ጊዜ ስጨነቅና ሳስብ ሳይመጣልኝ ቀረ በማለት ተገረምኩ። የሚያስጨንቀኝ እንቆቅልሽ ተፈታ። የተደበቀበትን ቦታ አገኘሁት፣ አወቅኩት አልኩኝ። ተለጉም የሰነበትኩትን ያክል ማታ ፋሲካ ሆኖልኝ ፍስሐ ሆኜ አመሸሁ። ባለቤቴም ዛሬ ምን ተገኘ አለች፣ ደስተኛና ከመጠን ያለፈው ደስቴን አይታ። ምንም አልኩኝ በፈገግታ። ለማንኛውም እንኳን ድብርት ለቀቀ አለችኝ። እንቆቅልሼ ሲፈታ ከራት በኋላ ከተቀመጥኩበት ሶፋ ላይ እንዳለው የሰነበተው ድካም ተደማምሮ ጭልጥ ያለ እንቅልፍ ወሰደኝ። ምዕራፍ 12 ይቀጥላል። ይህንን ቪዲዮ ላይክ እና የዩቲዩብ ቻናሌን ደግሞ ሰብስክራይብ ማድረጋችሁን አትርሱ።